በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በእያላችሁበት በክርስቶስ ሰላም ሰላም እላችኋለሁ። እንደምን አላችሁ? አሜን። መድኃኔዓለም ክርስቶስ የልቦናችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነት በፍቅሩ በምህረቱ ጠብቆ ስላቆየን ቆጥረን ዝርዝረን ስለማንዘልቀው ቸርነትና ስጦታው ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲት አምላክ እግዚአብሔር ባከበራት የክብር መጠን ስሟ ከፍ ይበልልን። ሁላችሁ እንደምታውቁት ኦርቶዶክሳዊ የጾታ ትምህርት በሚል ለተከታታይ በበርካታ ርዕሰ ጉዳዮች ላይ ስንማማር ስንወያይ ነው የከረምነው። በተለያዩ ምክንያቶች በተለይ እኔ ባለሁበት አካባቢ የግሸን መንገደኞችን የምንቀበልበት ጊዜ ከመሆኑ ጋር ተያይዞ ትምርቱን ሪከርድ የምናደርግበት ቦታ በእንግዶች በመጨናነቁ ጸጥ ያለ ቦታ በማጣታችን የተነሳ ትምርቱ ለተወሰነ ጊዜ አቋርጠነዋል። ትምርቱ ሰፊና ባህር ነውና ጀምረልን ተወው ልናቋርጠው አይገባም። እናንተም ትምርቱን ለመስማት ሳትሰለቹ ለህይወታችን የሚያስፈልገውን የቃል እግዚአብሔር ስንቅ ሰንቀን ራሳችንን ከፈተና ጠብቀን እግዚአብሔር አምላክ ፊት ራስ ወደ ሆነው ወደ ክርስቶስ ማደግ እንድንችል ቃሉን በንቃት መከታተል ያስፈልገናል። እሱን ላሳስባችሁ ወዳለሁ። በተለያየ ምክንያት ትምርቱም ተቋርጦ ስለቆየ ምናልባት ሌላ አማራጭ ከማጣታችን ጋር ተያይዞ ስለሆነ እሱንም እንድትረዱን ተስፋ እናደርጋለን። ዛሬ እንደ እግዚአብሔር ፍቃድ ካቆምንበት ርዕሰ ጉዳይ እንቀጥላለን። ትምርቱ ደረጃ በደረጃ ነው ይሄድ የነበረውና ከወጣትነት ነው የተነሳ ነው። ከወጣትነት ተነስተን ደረጃ በደረጃ የትዳርን ጠቀሜታ አስፈላጊነት፣ የትዳር መነሻ ነጥቡ ፍቅር ነውና ፍቅር በቤተ ክርስቲያን እይታ ምን እንደሚመስል፣ ጠላት ፍቅርን እንዴት አድርጎ እንደሚጠቀምበት፣ እንዴት አድርጎ ፍቅርን ምክንያት በማድረግ እኛን ከእግዚአብሔር ጋር እንደሚያጣላ፣ ሕይወታችንን እንደሚያመሰቃቅል፣ መንፈሳዊ ሕይወታችንን እንደሚጎዳ አይተናል። በመካከል ሁለት ርዕሶች ገብተዋል። ቬሎን በተመለከተና ካህናት አባቶቻችን ወደ ሰርግ ቦታ ዓለማዊ ሰርግ ላይ ሂደው መባረካቸው ለቤተ ክርስቲያን የሚያሳድረው ተጽዕኖ በተወሰነ በልጅነት አንደበታችን ምንም እንኳ አባቶቻችንን ቀና ብለን ማየት የምንችልበት አቅሙ ባይኖረንም የልጅነት ግዴታችንን ለመወጣት እንደነዚህ ያሉ ሪከርዶችን ለማዘጋጀት ስንሞክር ወቅታዊ ስለሆኑ ነው እንጂ ከትምህርቱ አንጻር እነዚህ ርዕሰ ጉዳዮች ወደ መጨረሻ ሊዳሰሱ ነበር የታሰበው። ይሁንና ወደፊት መምጣታቸው በቦታዎቹም ላይ ስንሄድ ባህል፣ ክርስቲያናዊ ትውፊታችን በጋብቻ ውስጥ ምን እንደሚመስል ጠንከር አድርገን እናየዋለን። ስለ ሚዜ ቤተክርስቲያን ምን ታስተምራለች? ስለ ጥሎሽ ምን ታስተምራለች? አንድ ወንድ ወደ ሚስቱ ቤተሰቦች ሲሄድ ሙክት ለምን ያርዳል? ይህ መጽሐፍ ቅዱሳዊ ነው የሚሉት ርዕሰ ጉዳዮች በራሱ መፈተሽ መዳሰስ አለባቸው። ምክንያቱም ከዚህ በኋላ ጠያቂዎች ሳይሆን አስተማሪዎች ነው መሆን ያለብን። ስለዚህም ትምህርቱ ደረጃ በደረጃ እየመጣ በተወሰነ ወቅታዊ በሆኑ ርዕሰ ጉዳዮች ላይ መሀል ላይ የተወሰነ መፋለስ አጋጥሞን ያስቀደምናቸው ርዕሰ ጉዳዮች አሉ። እነዛን በኋላ አድምተን የምንመጣባቸው ይሁንና ካቆምንበት እነዚህ ከሁለት ትምህርቶች ርዕስ በፊት ከነበረው ካቆምንበት ትምህርታችንን እንቀጥላለን። እግዚአብሔር መንፈስ ቅዱስ ለእኔ ተናጋሪ አንደበት፣ ለባሪያ ለኃጢአተኛ አገልጋዩ ለእናንተም ደግሞ የልድያ ልቦና ከፍቶ ቃሉን በልቦናው አሳድሮ 30-60 ፍሬ እንድታፈራ ለመንግሥተ ሰማያት እንድትበቃ እንድትዘጋጅ ያደረጋትን አይነ ልቦናዋን ያበራ የእናንተንም የምታደምጡበትን አይነ ልቦናችሁን አብርቶ ቃሉን በልቦናችሁ ውስጥ ለማሳደር ቅዱስ ፍቃዱ ይሆንልን። ዛሬ የምንጀምረው ርዕስ የትዳር ጓደኛን ማን ያዘጋጅ ነው። አሁን የወሳኝ ርዕስ ነው። አንዳንድ ጊዜ ከእግዚአብሔር እንፈጥንና እንሰበራለን። እግዚአብሔር የዘገየ ይመስለንና የዘገየበትን ምክንያት እናውቃለን እኮ
ለአብርሃም የተስፋው ዘር አይዛብ እና ህዝብ በሱ የተነሳ የሚባረኩለትን ንብረቱንና ከሱ በኋላ የሚነሳውን ማንኛውንም የእግዚአብሔር ቃል ኪዳን የሚያስቀጥል ልጅ የወለደው በስተርጅና ወራት ነው። የእግዚአብሔር ስጦታ ቢዘገይም ለኛ ለጥቅማችን እምነታችን ያድግ፣ እምነታችን ክፉና ደጉን ለይቶ ባለመስጠት ውስጥ መጽናቱን እግዚአብሔር ፊት ሌላ ተስፋ እንደሌለን ከሱ በቀር የምናንጋጥጥለት የሚሰጠን አንዳች አካል እንደሌለ መገንዘብን ያስተምረን ዘንድ የእግዚአብሔር ስጦታውል ጊዜ ይዘገያል እናውቃለን። ዘካርያስና ኤልሳቤጥ የተቀደሰ አኗኗራቸው ውስጥ ልጅ አልነበራቸው፣ እግዚአብሔር የሰጣቸው ተአምሩ በሱ ላይ ይገለጽ ዘንድ በኋለኛው ወራት ነው። ኤልሳቤጥ የሴት ልማዷ ከቀረ፣ ወገቧ ከጎበጠ፣ ሰውነቷ ከተሸበሸበ፣ የወጣትነት ልምላሜዋ ከራቃት ከደቀቀች በኋላ ዮሐንስን የመሰለ እግዚአብሔር አምላኩን የሚያጠምቅ የእግዚአብሔር አገልጋይ ነቢይና ሐዋርያ ሰማይ ተብሎ የተጠራ በእግዚአብሔር አንደበት በኢየሱስ ክርስቶስ አንደበት የተመሰገነ ልጅ የሰጣት እግዚአብሔር አምላክ በስተርጅና ወራት ነው። የእግዚአብሔር ስጦታ እሚገርምና አስተማማኝ በእውነት ፍጹም እንባችንን ከጉንጫችን ላይ የሚያብስ በህይወታችን ውስጥ ፍጹም ልናገኘው እከሌ ይሰጠናል ብለን ተስፋ ልናደርገው በፍጹም የማንችል ስጦታ ነው የሚሰጠን። እግዚአብሔር ግን ከመስጠቱ አስቀድሞ አንዳንዶቻችን ችኩል ነን። ህይወታችንን የሰራነው ያዘጋጀነው ሲመስል ድረስ ከእግዚአብሔር ፊት ለመቅደብ እንሮጣለን። ግን ይህን ጥያቄ ስናነሳ የግድ መንፈሳዊ ህይወታችንን የሚዳስስ የሚፈትሽ ጉዳይ ነው። እግዚአብሔር ካልሰጠኝ እግዚአብሔር አምላክ ከእግዚአብሔር ያልሆነ ስጦታ በልጅነት የከማገኝ ዘግይቶ የእግዚአብሔር ስጦታ ይሻለኛል የሚል የእምነት ልቦና ያለው ሰው መኖራችንን አለመኖራችንን የሚያረጋግጥ ትምህርት ነው ዛሬ የምናነሳው። የትዳር ጓደኛችንን ማን ያዘጋጅ? በዚህ ዓለም ላይ ስንኖር ማንኛውም ይወደድነውን ልናደርግ ስንል አስቀድመን የምናስበው ልናደርገው ያቀድነውን ነገር በእግዚአብሔር ፍቃድ ላይ የተመሰረተ መሆኑን መመርመር አለብን። እኛ ክርስቲያን እንደመሆናችን መጠን ሁልጊዜም ስንጸልይ ወይኩን ፍቃድከ፣ ጌታ ሆይ ፍቃድህ በሰማይ እንደሆነ በቅዱሳን መላእክት ፊት በቅዱሳን መላእክት ከተማ ፍቃድህ እንደሆነ እንደተደረገ ለነሱ ሰላምም ፍቃድህን በመፈጸም እንደተረጋገጠ በምድርም ላይ ፍቃድህ ይሁን ስለምን ክርስቲያን ለክርስቶስ ራሱን አሳልፎ በመስጠት ራሱን ፍቃዱን በመፈጸም ሳይሆን የእግዚአብሔርን ፍቃድ በመፈጸም የሚኖር ታታሪ ሰራተኛ ነውና ለእግዚአብሔር ፍቃድ ራሳችንን አሳልፈን መስጠታችንን በእያንዳንዱ የህይወት ምዕራፋችን በእያንዳንዱ የህይወት እርምጃችን ውስጥ መመርመር አለብን። በተለይ ክርስቲያን እንደመሆናችን መጠን ሁላችን ለነመራ ለንጓዝ የሚገባው እንደ እግዚአብሔር ፍቃድ መሆን አለበት። ምክንያቱም የእግዚአብሔር ፍቃድ ካልታከለበት በቀር አንዳች ደስ የሚያሰኝ ነገር የለምና ነው። መጽሐፍ እንደሚል ወልዶ ለመሳም፣ ዘርቶ ለመቃም፣ ሰርቶ ለማትረፍ፣ ንግዶ ለማትረፍ፣ አለያም ሩጦ ለመቅደም፣ በልጦ ለመሸለም የእግዚአብሔር ፍቃድ ያስፈልጋል። ሐዋርያው ያዕቆብ ያለ እግዚአብሔር ፍቃድ አንዳች ነገር ሊከናወን ሆነም ሊያምር እንደማይችል ሲመሰክር ጌታ ቢፈቅድ ብንኖር ይህንንም ወይም ያንን እናደርጋለን ማለት ይገባቸዋል ነበር ያለው። ያዕቆብም ቀናቶቹ ክፉ ናቸውና ዘመኑን ዋጁ፣ የጌታ ፍቃድ ምን እንደሆነ አስተውሉ፣ እንደ ሞኞች አትሁኑ ብሎ የተናገረው ቃልም ይህንን እውነታ የሚያረጋግጥ ነው። ኤፌሶን 5:17 ያዕቆብ 4:13 ስለዚህም እግዚአብሔር አምላካችን በእያንዳንዱ የህይወት ምርጫችን በእያንዳንዱ የህይወት እርምጃችን በእያንዳንዱ የህይወት ክህሎታችን ሁሉ ፍቃዱን ልናረጋግጥ ጌታ ይወደዋል አይወደውም የሱ ፍቃድ አለበት ወይም የለበትም እኔ ብቻ ነኝ የፈቀድኩት ወይስ ከፍቃዴ ጋር የእግዚአብሔር ፍቃድ አለ ብሎ መመርመር አስፈልጊ ነው። ብዙዎቻችን ህይወታችን ጣዕሙን ያጣው ደስታ የራቀው ሀዘን የሞላበት ከሲኦል የከፍ ፋለም ይሆነው የእግዚአብሔርን ፍቃድ ስለማናረጋግጥ ነው። ስለዚህ ብዙዎቻችን ለአቅመ አዳም የምንደርሰውና
እቶቻችን ላቅመ ሔዋን በሚደርሱበት ሰዓት በሁላችን ሊና የሚነሳ በርካታ ጥያቄ አለ። እግዚአብሔር ለኛ የፈጠራትን ወይም የፈጠረውን የሚመቸንን ረዳት ለማገኘት ስንናፍቅ ደግሞ በመጀመሪያ በህሊናችን ለሚፈጠሩ ጥያቄዎች ትክክለኛ ምላሽ ብናገኝ ደስ ይለናል። እርሱ ለኛ ያዘጋጀውን ለማገኘት ያለን ጉጉት በጨመረ ቁጥር ከሁሉ በፊት ግንኙነታችን በፍቃድ እግዚአብሔር የተመሰረተ መሆኑን ፈጥነንም ለማረጋገጥ እንፈልጋለን። ሕያው ቃሉ በእርግጠኝነት እንደሚመሰክርልን አስቀድሞ ሁሉን የሚያዘጋጅ እግዚአብሔር ነው። የክርስቲያን ስጦታ ሁሉ ከሰማይ ነው። ከሰማይ ያልሆነ ስጦታ ሁሉ መጨረሻው ለቅሶ ነው፣ ጥርስ ማፋጨት ነው፣ ሐዘን ነው። የእግዚአብሔር ፍቃድ ከሰው ፍቃድ ከቀደመ፣ የእግዚአብሔር ፍቃድ ችላ ከተባለ፣ የእግዚአብሔር ፍቃድ እንደምናምን ነገር ከተወረወረ ሕይወታችን መጨረሻው አያምርም። አባታችን አብርሃም በስተርጅና ወራት እመቤቴ ብሎ የሚጠራትን አብዝቶ ከሚወዳት ሚስቱ ከሳራ የወለደው ልጁን ይሰዋ ዘንድ እግዚአብሔር ባዘዘው ጊዜ ያለማንገራገር በእምነት ያለማስመሰል በእውነት ወደ ሞሪያ ተራራ ልጁን ሊሰዋ በደረሰ ጊዜ ልጁ ይስሐቅ አባቱ አብርሃምን አባቴ ሆይ እሳትና እንጨቱ ይሄውና የመስዋዕቱ በግ ወዴት አለ ብሎ በጠየቀው ሰዓት አብርሃም ለልጁ ለይስሐቅ የመለሰለት መልስ ይገርማል። የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። እግዚአብሔር በሕይወታችን ውስጥ ማንኛውንም ነገር ያዘጋጃል። እኛ አባት ብለነው የምንጠራው እግዚአብሔር አምላክ አባትነት ግዴታውን የማይወጣ ተራ አባት አይደለም። ጌታ ራሱ ተናገረ፣ እናንተ ልጆቻችሁ ከእናንተ መካከል ልጆቻችሁ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ማን አለ? አሳስ ቢለምነው እባብ የሚሰጠው ማን አለ? እናንተ ክፎይ ሳላችሁ ለልጆቻችሁ መልካም ማድረግ ታውቃላችሁ። የሰማይ አባታችሁማ እንዴት ከዚህ አብልጦ አይሰጣችሁ አለ። እኛ ክፎይ ሳለን ለልጆቻችን መልካም ማድረግ እናውቃለን። በባህሪው ክፋት የሌለበት ለለመኑት መንፈግን የማያውቀው እግዚአብሔር እንዴት ነገራችንን ቀድሞ አዘጋጅ? የክርስቲያን እምነት በእምነት የተሞላ መሆን ይገባዋል። ለዚህ ነው አብርሃምም የመስዋዕቱ በግ እግዚአብሔር ያዘጋጃል አለ። እግዚአብሔር ሚስቴን ያዘጋጃል የሚል ወንድ ያስፈልጋል ዛሬ። ባሌን እግዚአብሔር ያዘጋጃል፣ የኔ ችኮላ ገደል ውስጥ ወርቆ ለመሰበር በሐዘን ማቁስ ተይዞ በደስታ በራቀው ሸለቆ ውስጥ መኖር ነው። ስለዚህም ለደስታ እግዚአብሔር ያስባል፣ ያውቃል፣ ይሰራል። እግዚአብሔር ባሌን ያዘጋጃል እምትል ሴት ክርስቲያን ሴት ታስፈልጋለች። እግዚአብሔር ሁሉን ያዘጋጃል፣ የሚያዘጋጅ እንደሆነም መጽሐፍ ቅዱስ ይነግረናል። በሕይወቱ እግዚአብሔርን ያስቀደመ እግዚአብሔር አባቱ አድርጎ በአባቱ በእግዚአብሔር ፍቃድ ላይ ሕይወቱን የመሰረተ ሰው እንደ አብርሃም ይባረካል። ሰማይ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛለሁ፣ ካንተ ነገሥታት መኳንንት ካህናት ይወጣሉ ብሎ እግዚአብሔር አናግሮታል አብርሃም። የእግዚአብሔር ፍቃድ ላይ ሕይወቱን የመሰረተ ሰው መጨረሻው ደስታ ነው፣ መባረክ ነው። ከፊቱ እግዚአብሔር ሰባሪው ጌታ ከፊት እየቀደመ በእግዚአብሔር ፍቃድ ላይ ተመስርቶ የሚኖረው ለሱ ፍቃድ ራሱን አሳልፎ የሰጠለት እግዚአብሔር ሕይወቱን በበረከት ይሞላዋል። በእርግጥ አብርሃም ልጁን ሲሰዋ ባለ ጊዜ በይስሐቅ ፈንታ የመስዋዕቱን በግ የታመነው እግዚአብሔር ሲያዘጋጅ አይተናል። ሎሌው ለልጁ ለይስሐቅ ከከነዓን ምድር ሚስት እንዳያመጣለት ሲያዝ የምትመቸውን ሚስት እግዚአብሔር እንዲያዘጋጅለት አምኖ የሰማይ አምላክ እግዚአብሔር መልአኩን በፊት ይሰዳል። ከዚያም ለልጁ ሚስት ትወስዳለህ፣ መልአኩም ይመራሃል ያመለክትህማል፣ እግዚአብሔር ለልጄ ሚስት ያዘጋጃል አለው። በስመ አብ እንዴት ደስ ይላል ይሄ ቃል! እግዚአብሔር ለልጄ ሚስት ያዘጋጃል አለ። እግዚአብሔር ለሕይወቴ አጋሬን ከጎና ጥንት የወጣችውን ሚስት ያዘጋጃል የሚል በእምነት የተሞላ ክርስቲያን ያስፈልጋል። እግዚአብሔር ያዘጋጀልኝን ሳይሆን ሌላ ከመቀበል እግዚአብሔር ያዘጋጀው እንኳ ባይኖር ሕይወቴን ቁሜ ልኑር በቃ የሚል ደፋር ክርስቲያን ያስፈልጋል። አብርሃም እኮ ልጁን በሞሪያ ተራራ አሳልፎ ለመስጠት አስቧል። በሕሊናው እኮ ከቤቱ ሲወጣ ልጁን እኮ ገሎታል።
እኛ መልናችንን እንግደል ለራሳችን እናስብ እናስብ የሚለው ከንቱ አስተሳሰባችን በቢላዋችን ሸርክተን እንጣል። ሞሪያ ተራራ ላይ እግዚአብሔር ለኛ ራሳችን ፍቃዳችንን የራሳችንን ሐሳብ በመንፈሳዊ ቃጦራችን ሸልተን ከጣለው ከገደለው እግዚአብሔር ሞሪያ ተራራ ላይ ለኛ በእኛ ፈንታ የሚሰዋ መስዋዕት ያዘጋጃል። እግዚአብሔር አምላክ ለሚስቴ አለ ለልጄ ሚስት ያዘጋጃል። ዘፍጥረት ምዕራፍ 25 ከቁጥር 7 እስከ 8 ሙሉ ታሪኩ እንደምንረዳው ደግሞ በርግጥም አብርሃም እንዳለው እግዚአብሔር ለይስሐቅ ደገኛይቱን ርብቃ አዘጋጅቷል። እርሷን ሊያገኝ ይችላል። ጠቢቡ ሰለሞን ሚስቱን ያገኘ በረከትን አገኘ ብሎ እንደተናገረ ሐዋርያው ያዕቆብ በጎ ስጦታ ፍጹም በረከት ከላይ ናቸው ብሎ እንደመሰከረ የትዳር አጋሩን አዘጋጅቶ የሚሰጥ የሁላችን አባት እግዚአብሔር ነው። ወዳጄ ባንተ ድካም በተራ ጅንጀና በተራ ማሽኮርመምህ ሚስት የምታገኝ አይምሰልህ። በተራ ታክቲክና ቴክኒክ ምናልባት በምታነባቸው የጠበሳ መጽሐፍ ሚስት የምታዘጋጅ አይምሰልህ። ምናልባት አዘጋጅተህ ተሳክቶልህ ቤት ሰራሁት ሊሆናል። ሐዘን የወላበት ከሲኦል የከፋ ቤት እንደመሰረት ከእግዚአብሔር ፍቃድ የተለየቀን ወቅ ተረዳ። ክርስቲያን ማለት ፍቃዱን ለእግዚአብሔር አሳልፎ የሚሰጥ እግዚአብሔርን በሕይወቱ የሚታመን ከፍቃዱ ፈቀቅ የማይል ወይኩን ፍቃድከ የሚለውን ቃል የሕይወቱ መመሪያ የሚያደርግ ማለት ነው። ሰውን ከላይ ካልተሰጠው በቀር ጥሩ የኑሮ አጋር ሊያገኝ አይችልም። ሁሉን የሚሰጥ እግዚአብሔር ነውና ትናንት የሆነው ዛሬም የፍቅርና የትዳር ነገ ሲነሳ በክርስቲያኖች ሕሊና ውስጥ የሚፈጠር በርካታ ጥያቄ አለ። የራሴን አዳም እንዴት ማገኘት እችላለሁ ትላለች እህቴ። ለኔ የምትዘጋጀውን ሕዋን ማናት? ፍቅራችን እውነተኛና ዘላቂ መሆኑን እንዴት ማወቅ እንችላለን? እጮኛዬ በርግጥ የራሴ መሆኑን የጀመርኩት ግንኙነት በእግዚአብሔር ፍቃድ ላይ የተመሰረተ እንደሆነ በምን ላውቅ እችላለሁ የሚሉ ዋነኞቹ ጥያቄዎች ናቸው። ለአዳም ሕዋንን ለይስሐቅ ርብቃን ያዘጋጀ እግዚአብሔር አምላክ እንደሆነ ከላይ ከመግቢያችን ተረድተናል። ዛሬም ቢሆን እግዚአብሔር ሥራ ላይ ነው። እግዚአብሔር ለሚያምኑት በሕይወቴ ውስጥ ጣልቃ ግባ፣ ፍቃዴን ተቆጣጠር፣ ጌታ ሆይ እንደ ፍቃድህ እንድኖር ፍቃዴን አሳልፌ ሰጥቻለሁ ብለው የልባቸውን ደጃፍ ለሚያንኳኳው እግዚአብሔር የከፈቱ ሰው ሁሉ ዛሬም እንደ ይስሐቅ እግዚአብሔር ሚስት ያዘጋጃል። ዛሬም ቢሆን ለአዳም ሕዋን እንደተዘጋጀች ዛሬም ለእያንዳንዱ አዳም የራሱን ሕዋን ይሰጠዋል። እግዚአብሔር ሕዋንን ከመፍጠሩ አስቀድሞ አዳምን አዘጋጅቷል። አዳምንም ከእንቅልፍ ከመንቃቱ አስቀድሞ ሕዋንን አዘጋጅቷል። ከሰው በቀር ሁሉን የፈጠረ በኋላም የፈጠረውን በሙሉ መልካም እንደሆነ አምላካችን እግዚአብሔር አይቷል። ጠቢቡ ሰለሞን ነገርን ሁሉ በጊዜው ውብ አድርጎ ሠራው ብሎ መስክሯል። እግዚአብሔር አምላክ ያንተን ሕይወት አዘጋጅቶ በጊዜ ውብ አድርጎ ስትሰጥ ድረስ አትንቀሽቀሻ ወዳጄ። እግዚአብሔር በሕይወትሽ ሕይወትሽን ውብ አድርጎ እስቲሰራው ድረስ ከእሱ ፍቃድ ቀድመሽ ራስሽን ባል ለማዘጋጅ አትንቀሽቀሻ እህቴ። እናስተውል እንጂ ክርስቲያን እኮ ማለት ይሄ ነው። ዘካርያስ ልጅ በማጣቱ የተነሳ ከእግዚአብሔር ፍቃድ ፈቀቅ ብሎ አባይ ጠንቋይ ቤት ልጅ የሚሰጡ በማስመሰል ሲንከራተት አላየ ነው። ቤተ መቅደስ ውስጥ እያገለገለ እግዚአብሔርን ጠበቀው። እግዚአብሔርም በጠበቀው ሰዓት መጣ። እኔ ከእግዚአብሔር ፊት የምቆመው ገብርኤል ነኝ። ከእግዚአብሔር ዘንድ ተልኬ የምስራች ልነግር መጥቻለሁ። እነሆ ሚስቴ ኤልሳቤት ትጸንሳለች አለው። ስለዚህም እግዚአብሔር ያዘጋጃል። ይኸውም የሚመቸውን ረዳት እንፍጠርለት የሚለው የፈጣሪ ቃል በድንቅ ጥበብ ከአዳም አንዲት አጥንትን በመንሳት ሕዋንን የፈጠረው ምስጢር ለእያንዳንዱ የራሳችንን ረዳት የሚያዘጋጅ እርሱ መሆኑን የሚያስገነዝብ ነው። ሰለሞን በምሳሌ መጽሐፉ ቤትን ባለጠግነት ከአባት ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት እንዳለ ለወንድማችን ለወንድሞች የራሳችን ሕዋንን ለእህቶች ደግሞ አዳምን የሚያዘጋጅ ደግሞ የሚመች ረዳት አጋር የሚሰጥ እግዚአብሔር ነው። እግዚአብሔር ይቅደም። ፍቃዱን መሰረት አድርገን እንኖር። እግዚአብሔር ፍቃድ ፊት ፈጥነን ለመንቀሽቀሽ አንሞክር። ወድቀን በሐዘን ተሰብረን እድሜ ልካችን ስናለቅስ ምግባችን ላይ ለቅሷችን እንባችን ሲቀላቀል ምን ነው ባላደረግኩት ብለን በሰቀቀን የምንኖርበት ቀን ሳይመጣ ወይኩን ፍቃድከ እንበል። ወይኩን ፍቃድከ የክርስቲያን መፈክር ነው። ወይኩን ፍቃድከ የክርስቲያኖች ደስታ
ህይወትን መጋበጃ መንገር ነው። ከእግዚአብሔር ጋር የሚኖር ሰው ሁሉ እንዲህ ነው የሚባረከው። እንግዲህ ሙሉን የሚያዘጋጅ እግዚአብሔር እንደሆነ ካወቅን ለአዳም ለአቅመ አዳምና ለአቅመ ሔዋን ደርሰን እርሱ ያዘጋጀውን የሚመቸውን ሰው እስክናገኝ ድረስ ምን እናድርግ አለያም እንዴት እንቆይ የሚል ጥያቄ ቢነሳ ምን መሆን እንደሚጠበቅብን ከዚህ በታች ለማየት እንሞክራለን። እግዚአብሔር አምላክ አይነ ልቦናችንን ያብራ። ከስጋዊ ፍልስፍናችን ከስጋዊ ታክቲክና ቴክኒካችን ርቀን በፍቃዱ ላይ ተመስርተን ህይወታችንን በደስታ ጀምረን ለመፈጸም የሱ ቅዱስ ፍቃድ ይሁንልን። እግዚአብሔር ያዘጋጀልንን የምናገኝበት ጊዜ እስኪደርስ ድረስ ምን እናድርግ? አሁን እግዚአብሔር ያዘጋጀልንን ለማገኘት ከእግዚአብሔር የታቀደልን ነገር እንዲከናወንልን እግዚአብሔር የወደደውን ነገር የሚሰጠን ዘመን እስኪመጣ ድረስ ማድረግ ያለብንን ነገር ለይተን ማወቅ አለብን። በርካታ ሰዎች እግዚአብሔር ያቀደላቸውን ማገኘት የማይችሉበት የተሰናከለ ህይወት ወይም ችኮላ መጣደፍ እንደነዚህ ያሉ ነገሮች ከፊት ቀድመው የታሰበላቸው ግብ ላይ ሳይደርሱ ለምሳሌ በአዳምና በሔዋን ላይ ማየት እንችላለን። እግዚአብሔር አምላክ በገነት ውስጥ 1000 ዘመን ከኖሩ በኋላ ከዕፀ ሕይወት ቀጥፈው በልተው ከዛ በኋላ ቀጥታ ከገቡ መውጣት ካገኙ ማጣት የሌለባት ከመላእክት ከተማ ከፍ ብላ ወዳለችው ወደ ሰማያት ኢየሩሳሌም ጉዞ ሊያደርጉ ነበር። የእግዚአብሔር ዕቅድ ለአዳምና ለሔዋን ይሄ ነው። እነሱ ግን ቸኮሉ። እግዚአብሔርነትን በተሳሳተ መንገድ ለማገኘት ክብርን በተሳሳተ መንገድ እግዚአብሔር ላይ በአመጽ ተነሱ። ዕፀ በለስን ቀጥፈው በባህሪያቸው ውስጥ የሌለውን ሞትን በሕይወታቸው ውስጥ ጋበዙ። የእግዚአብሔር ልጅ ተብለው በልዕልና የሚኖሩ መላእክት የሚያገለግሏቸው የሚጠብቋቸው እንስሳትን በገዥነት የተሾሙ አዳምና ሔዋን በግራጋንን ተጠቀጠቁ። በርደተ መቃብር ርደተ ሲኦል ተፈረደባቸው። ከእግዚአብሔር ህብረት ተለዩ። አዳምን ያሳድደው የነበረው ዲያብሎስ እየቀጠቀጠ በሲኦል በባርነት ቀንበር ውስጥ ኖረ። በሕይወት ውስጥ የሌለውን ሞት በአዳም ሕይወት ውስጥ ነገሰ። እሱ ብቻ አይደለም፣ ምድሪቱ በአዳም አለመታዘዝ፣ በአዳም ችኩልነት፣ በአዳም በፍቃድ እግዚአብሔር አለመኖር የተነሳ ተበላሸች። ግብረ ሰዶማውያን እንዳሽንፈሉባት ሰዎች በፍቃድ እግዚአብሔር ላይ በሕገ እግዚአብሔር ላይ በአመጽ የሚነሱባት የሥጋ ፈቃዳቸው የሚፈጸምባት አስረሽ ምችው ዳንኪራ እንደ ስልጣኔ የሚቆጠርባት ዓለም ውስጥ የአዳምና የሔዋን መቸኮል ታላቅ አስተዋጽኦ አድርጓል። ስለዚህም እግዚአብሔር ያዘጋጀልን የምናገኝበት ጊዜ እስኪደርስ ድረስ አንደኛ መሰረታዊው ጉዳይ በትዕግስት መጠበቅ አለብን። ለሁሉም ጊዜ አለው ተብሎ እንደተጻፈ እግዚአብሔር ለኛ ያዘጋጀልን የሚሰጠን ጊዜ አለና እርሱ ፈቅዶ ጊዜው ደርሶ የሚመቸንን ረዳት እስኪሰጠን ድረስ በትዕግስት መጠበቅ ያስፈልገናል። መክብብ 3 ከቁጥር 1 እዚህ ላይ መታገስ የሚያስፈልገን መታገስ አቅቶንና እግዚአብሔር የዘገየ ወይም የረሳን መስሎን እርሱ ካዘጋጀው ሰው ጋር ግንኙነት መስርተን ጉድና ጅራት ከበስተኋላ ነው እንዲሉ የኋላ የኋላ ጉዳት ላይ እንዳንወድቅ ነው። ይሁንና ግን በዚህ ፈንታ መታገሳችንና እርሱ ያዘጋጀልንን በመጠበቅ እስኪጎበኘን ድረስ መጠበቃችን ከስህተት የራሳችን ካልሆነው ሰው ጋር የምንመሰርተው ግንኙነት ከሚያደርስብን ጸጸት ይታደገናል። እግዚአብሔር ሥራ የሚሰራበት ጊዜ አለው። እግዚአብሔር በእኛ የእጅ ሰዓት አይሰራም። እራሱ የሚሰራበት ጊዜ አለ። እራሱ የሚሰራበት ዘመን እስኪመጣ አዳም እለቱን የሚያድነው መስሎት እለቱን ወደ ገነት የሚመልሰው መስሎት እለቱን ታርቆ ከመላእክት ጋር በህብረት ወደሚኖርባት ገነት የሚገባ መስሎት የራሱን ደም አፈሰሰ። ከጽዋቱ ጋርም አድርጎ እግዚአብሔር አምላክ ለወደ እግዚአብሔር መስዋዕት አቀረበ። እግዚአብሔር ግን በአንተ መስዋዕት ዓለም አይድንም፣ ዛሬም አትገባም፣ 5500 ዘመን በኋላ ከልጅ ልጅ ተወልጄ መጥቻ አድንሃለሁ አለ። እግዚአብሔር የራሱ የጊዜ ሰዓት አለው። የራሱ የሚሰራበት ሰዓት አለው። በእኛ እጅ ሰዓት እግዚአብሔር አይሰራም። እርሱ በእኛ ካላንደር ወይም አቆጣጠር አይመራም። ለእኛ የሚመቸን እርሱ አዘጋጅቶ በጊዜውና በሰዓቱ ሊሰጠን እንደሚችል በማመን እንጠብቀው እንጂ እግዚአብሔርን አንቅደም። እግዚአብሔር ፊት አንቸኩል። ከእርሱም ይልቅ እኔ ለእኔ አውቃለሁ አንበል።
እግዚአብሔር ከኔ የበለጠ ለኔ ያስባል እንበል እንጂ እግዚአብሔር ከኔ የበለጠ ለኔ ያስፈልገው ነገር ያውቃል እንበል እንጂ እንዲህ አለር ኩሰት በሊናችን ውስጥ እንዲህ አለር ኩሰት ሐሳብ በሊናችን ውስጥ አይግባ። ለራሳችን ከኛ በላይ እግዚአብሔር ያስባል። ሁለተኛ እንደርሱ ፍቃድ እንመላለስ። ዮሐለኛው የትዳሪዎት በመጣፈጡ ቀርቶ እንዳይጎመዝዘን እግዚአብሔር ያዘጋጀልን ወነተኛ አጋራችንን እስክናገይ ድረስ ራሳችንን ገስተን ንጽህናችንን ጠብቀን እንደ ፍቃዱ እየተመላለስን ሌትና ቀን አምላካችንን ደስ ያሰኘን እንኖር። እግዚአብሔር አምላክ ለልጁ ለይስሐቅ ለአብርሃም ልጅ ለይስሐቅ ትዳር የሰጠው ዘመኑ እስኪፈጸም ድረስ በደስታ ከሱ ጋር የምትኖር መልካምና ልባም ሴት የሰጠው አብርሃም ከእግዚአብሔር ጋር ስለኖረ ነው። ይስሐቅም ለአባቱ እስከ ሞት ድረስ ለመታዘዝ እግዚአብሔርን በሱ ምክንያት እንዳያስቀይም አዎ እግሮቼን የፍጥኝ ሰር ልጅ ስለሆንኩኝ አይኔ ከብለል ሲል ራርተ ቢሏውን ባንገቴ ላይ ከማኖር እንዳትከለከል በዚህ ምክንያት ከእግዚአብሔር ጋር እንዳትጣላ አባቴ ሆይ በጀርባዬ ደፍተ በደረቴ ደፍተ ረደኛለው እስከ መታረድ ድረስ ለአባቱ ስለታዘዘ ደገኛ ሚስት ተሰጠዋ ወዳጄ። ስለዚህም ሌትና ቀን አምላካችንን ደስ ያሰኘን መኖር አለብን። በጉብዝና ወራት ፈጣሪን አስብ እንዲል ትዳር በሚገኝበት ትርፍ ተጠላልፈን ፈቃደ ስጋችን አለያም የተቃረነው የተቃራኒ ጾታ ፍቃድ ለበፈጸም ክርስቶስ በሞተልን ስጋችን ላይ ዝሙት ነክሶ ብልቶቻችንን ረክሰው ያመጽ የጦርቃን እንዳይሆኑ በዚህ በአምላካችን እንዳያዝንብን ራሳችንን ጠብቀን ሰውነታችን እግዚአብሔርን ደስ ያሰኘን ሕያውና ቅዱስ መስዋዕት አድርገን ለእግዚአብሔር እናቅርብ ልናቀርብም ይገባናል። ይህንን የምናደርግ ሆነ እግዚአብሔር በእኛ ይከብራል እርሱም ይባርከናል። ራሳችንን በመግዛት ንጽህናችንን በመጠበቅ የኛን ድርሻ እንከተወጣን ያን ጊዜ አምላካችን ሁሉን ያከናውንልናል። የእግዚአብሔር ቸርነት ጠብቆቱ ታክሎበት ዮሐለኛው የትዳር ህይወታችን በቀደመው ጥያቄ ያጠፋ ያማረ እንዲሁም በረከት ያትረፈረፈ ደስታ የሞላበት ህይወት ይሆንልናል። እግዚአብሔርን እናስቀድመው እንደ ፍቃዱ እንመላለስ። ስለዚህ እግዚአብሔር አምላክ በዚህ ህይወት ያለፉ ሰዎች ሁሉ የተትረፈረፈ ደስታ ያለበትን ትዳር ይሰጣቸዋል። ሶስተኛ ያለ ሐሳብ እንኑር። ሐሳባና ብዛ እላይና ታች በሐሳብ መውጣት መውረድ በእኛ ህይወት ውስጥ አንኑር። እቴ ስላ ካንቺ ከሰውነትሽ ላይ አንዲት ነገር እንኳን አስበሽ አትጨምሪ። ከቁመትሽ ላይ አንዲት ስንዝር አራ አይደለም አንድ ሴንቲሜትር አስበሽ የምትጨምሪው ነገር የለም። ስለዚህም ያለ ሐሳብ እንኑር። አንዳንድ ወጣቶች እግዚአብሔር ያዘጋጀላቸውን በመስጠቱ ላይ ቀር እርሱ ፈቅዶ እስኪሰጣቸው ድረስ ተረጋግተው ከመኖር ይልቅ ከሐሳብ ብዛት የተነሳ ብዙ ይጨነቃሉ። ነገር ግን መድኃኒታችን ኢየሱስ ክርስቶስ ልባችሁ በመጠን ብዛት ስለ ትዳር በማሰብ እንዳይከብድ ተጠንቀቁ ይለናል። ስለ ትዳር በማሰብ እንዳይከብድ ተጠንቀቁ ተብሎ ተጽፏል። ሉቃስ 21 ከቁጥር 34 እርሱ ስለናንተ ያስባል የሚያስጨንቃችሁን በርሱ ላይ ጣሉት ተብሎ እንደተጻፈ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 አዎ እርሱም እንደሚያስፈልገን ያውቃል ለናንተ የማስባት ሐሳብ እኔ ያውቃለሁ ፍጻሜ የተስፋ ሰጣችሁ ዘንድ የሰላምን ሐሳብ ነው እንጂ የክፉ አይደለም ይላል። ስለሆነም ሐሳባችንን በርሱ ላይ ጥለን ተረጋግተን እንኑር እንጂ ሐሳብና ጭንቀት አናብዛ። ማናት ይሆን የትዳር አጋሬ ማን ይሆን የትዳር አጋሬ ሐሳብ በሐሳብ ብዛት የተነሳ ልባችን በጭንቀት አይክበድ። ስለዚህም በዚህ ፈንታ ግን ሐዋርያው ቅዱስ ጳውሎስ ያለ ሐሳብ ልትኖር ወዳለው ያላገባ ጌታን እንዴት ደስ እንደሚያሰኝ የጌታን ነገር ያስባል ያገባ ግን ሚስቱን እንዴት ደስ እንደሚያሰኝ ዓለምን ነገር ያስባል ልቡ ተከፍሏል። ያላገባችው ሴት ድንግል በስጋዋ በነፍሷም እንዲቀደስ የጌታን ነገር ታስባለች። የተጋቡ ግን ባሏን እንዴት ደስ እንደምታሰኝ ዓለምን ነገር ታስባለች ብሎ እንደተናገረ ወደ ትዳር ዓለም ገብተን ልባችን ለሁለት ከመከፈሉ አስቀድሞ እርሱን ደስ የሚያሰኝ ሰኝ እርሱ ያዘጋጀልን እስክናገይ ድረስ ያለ ሐሳብ ብንኖር መልካምና የተሻለ አማራጭ ነው። እዚህ ላይ ሐዋርያው ይህንን የተናገረው ከጋብቻ በኋላ ወይም በእጮኝነት ዘመን እግዚአብሔርን ደስ ማሰኘት በጎ የሆነውን የጽድቅ ሥራ መስራት መልካም የሆነውን ነገር ማሰብ ይቀራል ማለት ሳይሆን የጋዱን ዓለም እውነታ ለመግለጽ ነው።
ከዚህም ከጋዱ ዓለም ሁነታና ከቃሉ ምስክርነት የምንረዳው ልብ እንዲከፈለው ሆኖም ግን ወደዚህ የልብ መከፈል ከመምጣታችን ሆነ የራሳችንን ሰው ከማግኘታችን በፊት ስለ ትዳር በማሰብ ልባችን ሳይዝል ህሊናችን ሳይባክን ባልተከፈለ ልብ ባልተበረዘ ህሊና እርሱን ደስ ያሰኘን እንኑር። ይህንንም ከምን እንደሚያስፈልግ የሚያውቅ እርሱ ጊዜው በተቃረበ ቁጥር ፍጹም እየተረጋጋ ከቆየ በኋላ በመጨረሻ የእርሱ ፍቃድ ሲሆን ጊዜው ሲደርስ ያዘጋጀልንን ይሰጠናል። ልባችን መክበድ ያለበት መጀመሪያ ጽድቁንና መንግስቱን እሹ ሌላ ሁሉ ይጨመርላችኋል ያለውን የጌታ ቃል ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 33 መጀመሪያ ጽድቁንና መንግስቱን የሚያሰጠንን መልካም ሥራ እንስራ። መጀመሪያ እግዚአብሔርን ደስ እናሰኝ። መጀመሪያ ለእግዚአብሔር እንታዘዝ። ፈቃዳችንን በሱ ፊት እናንጽፍ። ፈቃደ ስጋችንን ለፈቃደ ነፍሳችን እናስገዛ መጀመሪያ። ከዛ በኋላ እግዚአብሔር አምላክ ለሳንቲም ድቃቂ ለልብስ ላቂ አይጠረጠርም። የሚያስፈልገንን ዓለማዊ ኑሯችንን ሁሉ ያከናውናል። በስኬት መኖርን ይሰጠናል። ወዘጎ ያነብ ማልተ ወለሊተ ወይ ከውን ከመይጽንተ ትክልታ በመዓዘማይ ህጉንም በቀንና በሌሊት ያስባል። እርሱም በፈሳሽ ውሃ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራ ሁሉ ይከናወንለት አላለ ዳዊት በመዝሙር 1? የሚሰራ ሁሉ ይከናወንለት። የጌታን ፍቃድ ቅድሚያ የሰጠ ዓለማዊ ነገር ይደረግልኛል በማለት ልቦናው ያልዛለ በሐሳብ በጭንቀት ህሊናው ሳይወጠር በጸሎት ከእግዚአብሔር ፊት የቆመ ከእግዚአብሔር ፊት በረከት ይሰጠዋል። ከእግዚአብሔር ፊት መባረክ ይሆንለታል። ከእግዚአብሔር ፊት ደስታ ሰላም። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ ጌታ። ስለዚህም ሐሳባችን ያለ ሐሳብ እንኑር። ያለ ጭንቀት እግዚአብሔርን አገልግል። ጭንቀታችን እኮ ነው ነገ ምን ይሆናል ብለን በማሰብ የተነሳ ጸሎታችን እኮ ተበተነ። በእግዚአብሔር ፊት ሐሳባችንን ሰብስበን መቆም አቃተን። የትዳር አጋሬ ማናት ብለን አንጨነቂ። የእግዚአብሔር ሥራ ነው። ከእግዚአብሔር የሆነችው ያችን ልባምን ሴት እግዚአብሔር ከቀይ እንቁ ይልቅ የበለጠችውን ያችን ሴት እግዚአብሔር እስኪሰጠን እግዚአብሔር ዘንድ የሆነ ባል እስኪሰጥሽ ወዳጄ እባክሽ እህቴ ሆይ ጸንተሽ ጸልይ። እባክህ ወንድሜ ሆይ እግዚአብሔርን አገልግለው። ያን ጊዜ እግዚአብሔር ከሱ የሆነው ነገር ሁሉ ታገኛለህ። እግዚአብሔር ያዘጋጀልን የምናገኝበት ጊዜ እስኪደርስ ምን እናድርግ የሚለው ነገር በዚህ የሚገደብ አይደለም። ሌላው በቀጣይነት መታየት ያለበት እግዚአብሔር ያዘጋጀልንን እስክናገኝ ድረስ ምን እናድርግ ለሚለው ጥያቄ ተገቢ የሆነ ምላሽ ሆኖ የምናገኘው በጾምና በጸሎት መትጋት ነው። እርሱ የወደደውን ሳይሆን በራሱ ፍቃድ አውቀን በድፍረት ሳናውቅ በስህተት ቀድመን እንዳንሰናከል አለያም ሳንመረምር እግዚአብሔር ባላዘጋጀልን ሰው ወጥመድ ውስጥ እንዳንገባ ወደ ፈተና እንዳትገቡ ትጉና ጸልዩ ተብሎ እንደተጻፈ በጸሎት መትጋት ከኛ ይገባል። ጸሎትን እንግዲህ አስቡት፣ ክፉን ነገር ከኛ ያርቃል፣ ደጉን ነገር ወደኛ ያቀርባል። ፍቃድ እግዚአብሔር አሜን ብለን ለመቀበል ሕይወታችንን በእግዚአብሔር መለኮታዊ ቅፍ ውስጥ አስደግፈን በሰላም ለመኖር የሚያስችለውን ብቃት የሚሰጠን ጸሎት ነው። ጸሎተኛ ሰው ክፉ ነገር ነካው፣ የማይጠቅም ፈተና ውስጥ ገባ፣ የራሱን ፍቃድ ለመፈጸም በመሄዱ ተሰናከለ የሚለይ ሰው ማን ነው? ጸሎተኛ እና አባታችን እነ አብርሃም እነ ይስሐቅ እነ ያዕቆብ ደጋጎቹ እነ ሙሴ እኒህን የመሰሉ በብሉይ ኪዳን የነበሩ አበው በአዲስ ኪዳን እነ ሐዋርያትን ሊቃውንቱን ብናያቸው ፈቃድ እግዚአብሔር ጋር ተስማምተው ተዋደው እግዚአብሔር የወደደውን ወደው እግዚአብሔር የጠላውን ጠልተው የኖሩት በጸሎት ሕይወት ውስጥ ስለተጉ ነው። ለዚህም ነው ጌታ ወደ ፈተና እንዳትገቡ ወደ ፍቅር ፈተና ገብታችሁ የማይጠቅመኝን ነገር አምጣ ብላችሁ እግዚአብሔርን ከማዝ ወደ ማስቸገር የፈተና ሕይወት እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው። መንፈስ የተባለች ነፍሳችን ናት። እንጸልይ እንጾም ትላለች፣ ስጋ ግን እንተኛ ይላል። መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው አለ። ማንም ጥበብ ቢጎድለው ሳይሰስት በልግስና የሚሰጠውን እግዚአብሔርን ይለምን። እንዲህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን እያሳወቅን እንኑር እንጂ በአንዳች ነገር አትጨነቁ ይላል መጽሐፋችን። ሁሉን የሚያበጃጅልን እንደ ፍቃዱ አንዳች ብንለምን ሊሰማን
የምንለምነውን ሊሰጠን በሚችለው በልዑል እግዚአብሔር ፊት በጸሎት እንትጋ። እንደ አብርሃም ሎሌ የራሳችንን ረዳት እስክናገኝ ድረስ የአብርሃም አምላክ እግዚአብሔር ሆይ እለምናለሁ መንገዴን በፊትህ አቀናልኝ ስንል እንማጸን ይገባናል። እንደ ፍቃዱ ትክክለኛውን የትዳር አጋራችንን ለማገኘት ሁሉን በእርሱ ላይ ልንጥል በእምነት ያለመታከት ያለመሰልቸት ልንጸልይ ልንጾም ያስፈልጋል። ባርኮ እንዲሰጠን ፈቅዶ እንዲያገናኘን ሁሉን እንዲያመቻችልን በቃሉ እንዲቀርጸን ጠላት ካዘጋጀው ወጥመድ እንዲታደገን ቸኩሎ በራስ ፍቃድ ከመነሳሳት እንዲጠብቀን ጭምር መጸለይ አለብን። ያን ጊዜ እግዚአብሔር ፍቃዱ ሁኖ በለመለመ መስክ ይመራናል፣ በረፍት ውሃ ዘንድ ያሳድረናል። ስለዚህም ከምንለምነው ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግልን በሚችለው በአምላክ ፊት በጾምና በጸሎት እንትጋ። ሌላው ስለ ጋብቻ ትክክለኛ ግንዛቤ ሊኖረን ይገባናል። እህቶች ወንድሞች እናስተውል። እግዚአብሔር ያዘጋጀልንን ለማገኘት ከኛ የሚጠበቅ ነገር አለ። እግዚአብሔር ዲሞክራሲያዊ አምላክ ከመሆኑ ጋር ተያይዞ እነሆ በደጅ ቁሜ ያንኳኳለሁ፣ ማንም ድምጼን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ ይላል። አስቡት፣ እግዚአብሔር አምላክ በረከትን ሊሰጠን ተዘጋጅቷል። አንፈልግምንም ካለው ግን በግድ በረከቴን ተሸከሙ ሊለን አይችልም። እኛ ለበረከቱ የተገባን የተዘጋጀን ከሆንን ግን እግዚአብሔር እኛ በመዘጋጀታችን መጠን የማይመጥነንን ስጦታ ይሰጠናል። ስለዚህም ከኛ የሚጠበቅ ነገር አለ። ሌላው ከኛ የሚጠበቅ እግዚአብሔር ያዘጋጀልን እስክናገኝ ድረስ እንድንኖርበት ከሚያስፈልጉ ነገሮች መካከል ስለ ጋብቻ ትክክለኛው ግንዛቤ ኑሮን ወደ ጋብቻ ለመግባት ስለ ጋብቻ ያለን ክርስቲያናዊ አስተምሮ ጠንቅቆ ማወከኛ ይጠበቃል። አንዳንዶች ዛሬ ድረስ እየተቀበዘበዙ ይኖራሉ። እግዚአብሔር ካዘጋጀላቸው ከአንዷ ጋር በመጣመር አንድ ለአንድ ተወስኖ መኖር ሲሳናቸው ይስተዋላል። አካሄዳቸው ፍጹም የማይጠቅምና ሕይወታቸውን የሚጎዳ ጭምር እንዲረዱት ምክር ሊለግሷቸው ደግሞ ሰምተው ባለፈው ስህተታቸው ተጸጽተው በልባቸው መታደስ ከመለወጥ ይልቅ እንኳን የሰው የታወትም ደባላለው ብለው ያፌዛሉ። ሌሎችም አንዱና ከዚያ በላይ ወዳጅ አስቀምጠው ከክርስቲያናዊ ስነ ምግባር ከቤተ ክርስቲያን ስርዓት ውጭ ይኖራሉ። ከነዚህ አንዳንዶቹ ከተሳሳተ ግንዛቤ የተነሳ ለዚህ የተደረጉ ሲሆኑ፣ ቀሪዎቹ ደግሞ አውቀው በድፍረት የገቡ ናቸው። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል በአንዲት ሴት ለአንድ ወንድ ብቻ እንደተገባ እንደ ወንድም ለአንዲት ሴት ብቻ እንደሚገባ የሚያስረዳ ነው። ሰው እናትና አባቱን ይተዋል፣ ከሚስቶቹ ጋር ይጣበቃል ተብሎ አልተጻፈም። እነሱ ግን ሁለት መያዝ ስልጣኔ፣ ሁለት መያዝ ከአንዱ ላይ መደረብ መጨመር መጨማመር፣ የአንደኛው ዝምድና ሳያፈርሱ ከሌላው ዝምድና ጋር ግንኙነት መጀመር ለነሱ ስልጣኔ ነው። ስለሆነም አንድ ለአንድ ብቻ ተወስኖ የመኖር ትክክለኛ ግንዛቤ ሊኖረን ከጋብቻ በፊት ያስፈልጋል። ጋብቻ ለመመስረት ወደ እጮኝነት ሕይወት ውስጥ ስንገባ እሷ የኔ ናት፣ ከእሷ ውጭ እኔም የማንም አይደለው የሚል አመለካከት ውስጣችን መስረጽ አለበት። ከጎኑ አንዲትን አጥንት ወሰደ፣ ስፍራውንም በስጋ ዘጋ። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት የሚለው ቃል ይህንኑ ሐሳብ ነው የሚያስረዳ። እግዚአብሔር አምላክ ለአዳም ሁለት ሚስቴር ያስፈልገው ቢሆን ኑሮ ሁለት አጥንት ያወጣ ነበረ፣ ሁለት ሴት አድርጎ ይሰጠው ነበረ። ምን ይሳነዋል? ይህን ማድረግ ይቻለዋል። እግዚአብሔር ግን የሰጠው ለአዳም አንዲት ሴት ነው። አዎ እግዚአብሔር ወደ አዳም ያመጣት ሴት አንዲት ናት። ይሁን እንጂ በዘመናችን በአንዳንድ ስልጣኔ የቀመስን ትንንሽ ከተማና በተለይ በገጠራችን ክፍል በአንዳንድ ክርስቲያኖች ዘንድ የተሳሳተ አስቸጋሪ የጋብቻ መሰራረት ይታያል። ጥቂት የማይባሉ ወንዶች ሁለትና ከዚያ በላይ ሚስቶች አሏቸው። እንደ እግዚአብሔር ቃል ግን ይህ አይነቱ አካሄድ ፍጹም የተሳሳተ የሚያስነቅፍ ነው። ፊደል ባልቆጠሩ ወገኖቻችን ብቻ ሳይሆን በተማረው ክፍል እንዲህ አይነት የተዛባ ግንዛቤ ያላቸው ጥቂቶች አይደሉም። ስለዚህም ክርስቲያኖች ስለ ጋብቻ የተሳሳተ ግንዛቤ ይዘን አይደለም እግዚአብሔርን የትዳር አጋር ስጠን የምንለው። እግዚአብሔር አባታችን፣ እግዚአብሔር የእኛ ሕይወትን ለመባረክ የተዘጋጀው በረከትን ሁሉ በሕይወታችን ለማፍሰስ ፍቃዱ የሆነልን ጌታ ሆኖ ሳለ በረከትን የሚሻ ሰው ብቻ ነው ከእግዚአብሔር በረከትን የሚቀበለው።
ስለዚህም ነው ብዙዎቻችን በአለም አቀፍ ደረጃ እንኳን ከሁለት ከሶስት በላይ ማያዝ የታቦት እንኳን ደባላለው ብለን እስከ መተረት ይሄድ ነው እግዚአብሔር ያዘጋጀልን የትዳር አጋር ለማገኘት ከኛ የሚጠበቀው ለትዳር ትክክለኛ ክርስቲያናዊ አስተምሮ በህሊናችን ውስጥ ማያዝ ነው ማያዝ ነው ስለዚህም ህሊናችንን በፍቃድ እግዚአብሔር ላይ አጽንተን እግዚአብሔር የሚወደውን ነገር ለማድረግ ልቦናችንን በቃሉ ያበረታል ራስ ወደ ሆነ ወደ ክርስቶስ የምናድግበት የትዳር ሜዳ ላይ በቅድስና መፈንጨት እንዲቻለን ስለ ትዳር ያለንን አመለካከት በቀናው የክርስትና አስተምሮ ላይ መመስረት ይገባናል። እግዚአብሔር አምላክ ያዘጋጀልንን እስክናገኝ ድረስ ከኛ ብዙ ሥራ ይጠበቃል ክርስቲያኖች። እግዚአብሔር አምላክ ትዳርን የሚሰጠን ተዘጋጅተን ስንገኝ ብቻ ነው። ያለበለዚያ ቡፌ ላይ እንደተደረደረ ምግብ እኛ መርጠን የምንመገበው እንዳይመስላችሁ። ልባም ሴት ከእግዚአብሔር ዘንድ ናት። ልባምንም ወንድ እንደዚሁ። እግዚአብሔር አምላክ መልካም ነገሮች ሁሉ ከላይ ናቸው። በጎ ስጦታዎች ሁሉ ከሰማይ ናቸው። ከሰማይ የሆነ በጎ ስጦታ እግዚአብሔር እንዲሰጠን እኛ ለዛ በጎ ስጦታ የተገባን ሆነን መቆየት አለብን። ስለዚህም ነው ከእግዚአብሔር የሚሰጡ ነገሮችን ለመቀበል አንደኛው ከእግዚአብሔር የምትሰጠው ሚስት ናት ሌላኛውን ባለው ስለዚህም ወንድ የሆነ ሚስት ለመቀበል ሴት የሆነች ደግሞ ባል ለመቀበል በመጨረሻ ደረጃ ተዘጋጅታ መኖሯ የሚታወቀው በግል እየተሰራን መኖር ነው። ከጋብቻ በፊት ክርስቲያኖች በቃሉ ልንታነጽ ለጌታ የምንመች እግዚአብሔር ሰውነ ልንቀረጽ ይገባናል። ራሳችንን ደስ የሚያሰኝ ባህሪ ወይም መልካም አመል ሳይኖረን በሃይማኖቱ የጸና መለካከቱ የቀና ሰው ልናገኝም መናፈቃችን ዋጋ የለውም። ያሳዝናል። ዛሬ ድንግልናችንን ሳንጠብቅ ደናግላን ሴቶችን የምንመኝ ሰዎች አለን። ንጹህነን ሳንገኝ ንጹህ ሴቶችን የምንመኝ ሰዎች አለን። በርካታ ሰዎች እኛ ያልኖርነውን ነገር የሚኖሩ ሰዎች እኛ ሳንጸልይ ጸሎተኛ ሴት እኛ ሳንጾም ጾመኛ የሆነች ሴት እኛ መጽሐፍ ቅዱስ ሳናነብ በቃሉ ሳንቀረጽ በቃሉ የተቀረጸች ቅዱሳት መጻሕፍት የምታነብ ሴት እንመኛለን። ይህ ግን ዋጋ የለውም። ይልቁንም የሚመቸንን ሰው ስንናፍቅ ራሳችንን አስቀድመን የምንመቹነን መሰራት አለብን። ሐዋርያው መንፈሳዊ ቤት ለመሆን ተሰሩ እንዳለ አጋራችንም ሆነ እግዚአብሔር ወይም ሌላ ሶስተኛ ሰው ደስ የሚያሰኘውን ባህሪ ጥሩ ስነ ምግባር ሊኖረን ያስፈልጋል። የኛ እንዲሆን የምንመኘው ሰው ታጋሽ፣ ሩሩ፣ ቸር፣ ለጋስ፣ አዛኝ፣ ታማኝ፣ ቅርባይና ግልጽ ቢሆን ብለን ስንናፍቅ እኛ ራሳችን በግል እነዚህ አይነት ሰው ሆነን ልንገኝ ይገባናል። ታጋጅ ሰው ምንፈልግ ከሆነ እኛ ታጋጅ መሆኑን መለማመድ አለብን። የዋ መሆንን የዋ የሆነ ሴትን የሚመኝ ወንድ የዋ ለመሆን ራሱን ማስለመድ አለበት። መልካም ስብዕና ጥሩ ክርስቲያን የሆነ ሴትን የሚመኝ እሱ መልካም ስብዕና ጥሩ ክርስቲያን ለመሆን መስራት አለበት። እግዚአብሔርን የሚፈራ የሚመች የትዳር አጋርን ለማግኘት ትንሽ ከትዳር አጋራችን ማግኘት የምንፈልገውን ለማግኘት ስንናፍቅ ሃይማኖቱን ጠብቆ የጸናውን ባል ብለን ስንመኝ ለቃሉ የሚታዘዝ ሰው ለማግኘት ስንጓጓ በመጀመሪያኛ እንዲሁ አይነት ህይወት ሊኖርን ያስፈልጋል። አንዳንዶች ራሳቸው ማንነት መርምረው ሊመጣ ያለው አጋራቸው የሚመች ሆኖ ከመጠባበቅ ይልቅ አስቀድሞ እግዚአብሔር የሚመች መንፈሳዊ ቤት ሆኖ በመልካም ባህሪ የተወደደ በጥሩ ስነ ምግባር የተበሰከረለት ለማግኘት ይፈልጋሉ። በእርግጥ ጥሩ ባልን ወይም ጥሩ ሚስትን የማይፈልግ የለም። እግዚአብሔር ጥሩ ባልን ለማግኘት ደግሞ ለእግዚአብሔር የሚመች ህይወትን ይዞ በቃሉ ጥሩ ሚስት ሆኖ መሰራትን ያስፈልጋል። ጥሩ ሴት ሆኖ መሰራትን ያስፈልጋል። ጥሩ ባል ለማግኘት ጥሩ ሚስት መሆን ግድ ነው። ጥሩ ሚስት ለማግኘት ጥሩ ባል መሆን ግድ ነው። ስለዚህም ጥሩ ለጥሩ ነው የሚሰጠው። ጸሎተኛ ሴት እግዚአብሔር አምላክ የማይረባውን ወንድ ጋር አያገኛኛትም። ያችን ጸሎተኛ ሴት ለማግኘት ጸሎተኛ ወንድ መሆን ግድ ነው። ጸሎተኛ ወንድን ለማግኘት ጸሎተኛ ሴት መሆን ግድ ነው። እንደ ፍቃዱ ጥሩ ሚስት ለማግኘት የተደላደለ ሰላማዊ ኑሮን ለመምራት አስቀድሞ ለእግዚአብሔር የሚመች ህይወትን ይዞ በቃሉ ጥሩ ባል መሆን መሰራት የግድ ይላል። ምክንያቱም ለእግዚአብሔር ምቹ ህይወት ያለው ሰው ለሌላው ምቹ ይሆናልና ነው። እግዚአብሔርን የሚወድ ሰው ሚስቱን መውደድ አቅተው። እግዚአብሔርን የወደደ ሰው በረከቱን ሁሉ ወዷል። በረከቱን ሁሉ ወደሱ እየቸኮሉ ይነጉዳሉ፣ ወደሱ ይመጣሉ።
እንግዲህ የልብን መሻት የሚፈጽም ሁሉን የሚያዘጋጅ እግዚአብሔር ለአዳም ሔዋንን ለይስሐቅ ርብቃን አዘጋጅቶ እንደሰጠ ለእኛም ያዘጋጀልንን እንዲሰጠን ድረስ ምን ማድረግና እንዴት መቆየት እንዳለብን የእግዚአብሔር ቃል ይህንን ያህል ካስተማረን ቀጥለን ደግሞ እግዚአብሔር ለእኛ ያዘጋጀልን ማን እንደሆነ በሚቀጥለው ክፍለ ጊዜ እንነጋገራለን። በሚቀጥለው ክፍለ ጊዜ በፍቅር የታሰርኩለትን ሰው ለኔ የተዘጋጀ መሆኑን በምን አውቃለሁ በሚልና እኔን በመሳሰሉ ርዕሰ ጉዳዮች ላይ ትምህርት አዘጋጅተን እንመጣለን። እንግዲህ ወንድሞች እህቶች እኛ ለእግዚአብሔር ስንመች እግዚአብሔር አምላክ ለኛ የምትመቸውን እግዚአብሔር አምላክ ለኛ የሚመቸንን ባልና ሚስት ይሰጠናል። እግዚአብሔር አምላክን ስንታዘዝ ለኛ የሚታዘዙ ልጆች ይመጣል። እንደ ይስሐቅ በሞሪያ ተራራ ላይ አንገቱን ለስለት መስጠት ለሞት ራሱን አሳልፎ እስከ መስጠት የሚታዘዝ ልጅ ይኖረናል። ለምንድነው ዛሬ አፈር በላይ የሚባሉ ልጆች የበዙት? ለምንድነው እኛን አይደለም እግዚአብሔርን መታዘዝ የተሳናቸው ልጆች በምድር ላይ የበዙት? እኛ ለእግዚአብሔር ፍጹም መንፈሳዊ ቤቱነን መሰራት ስላቃተን አይመስላችሁ? እግዚአብሔር አምላክን ብንታዘዝ ለሱ ህይወታችንን ብንለይ ምድራዊም ሰማያዊም ህይወታችን የተቃና ይሆናል። ስለዚህ በማስተዋል እንራመድ ዘንድ አይነ ልቦናችን እግዚአብሔር ያብራልን። መቤታችን በአማላጅነቷ አትለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን።